መልካም ጊዜ እየሰጠን ነው አይደለ? ስንቶቻችሁ ደስተኞች ናችሁ? አገልጋይ ማን ነው የሚለውን ሐሳብ እንግዲህ ጀምረናል። መንፈሳዊ አገልጋይና አገልግሎቱ ምን እንደሚመስል ትላንት ማለዳ ተመልክተናል። ትላንት ከሰዓት ደግሞ እንዴት ማገልገል አለብን የሚል ሐሳብ አንስተን በሁለት ርዕሰ ጉዳዮች ላይ ተነጋግረን ነበር። ምን ነበር ያነሳ ነው? እንዴት ማገልገል አለብን ብለን በተሰጠን የጸጋ ስጦታ አሜን አሜን። ስለዚህ በተሰጠን የጸጋ ስጦታ ስናገለግል ፍሬያማ እንሆናለን ተባብለናል። በዛ ውስጥ ዝርዝር ሐሳቦች ተመልክተናል። ሌላ ሁለተኛ ያነሳ ነው ምንድን ነበር? አኔ የተማራችሁ ጮክ ብለውና አውሩ። በነገራችን ላይ ቃሉን እዚህ ሰምታችሁ ማታሰላሰሉ ከሆነ ምንም ጥቅም የለውም። ሪቨሌሽን የሚያወጣው ከሜዲቴሽን ውስጥ ነው። የእግዚአብሔርን ቃል ሜዲቴት ስታደርጉ ሪቨሌሽን ይመጣል። ስለዚህ የተማራችሁትን ነገር አሰላስሉት፣ አሰላስሉት፣ በደንብ አስቡበት። ለዚህ እዚህ የተማራችሁትን ነገር የመጣላችሁ ፕሮፌሲ ያንን አሰላስሉት። ጴጥሮስ ምንድን ነው ያለው? ራእዩን ካየው በኋላ አሰላስል ነበረ። ልክ እያሰላሰለ እያለ የራእዩ ትርጉም የራእዩ ፍቺ መጣለት። ዛሬም ሰፋ አድርገን በደንብ የምንመለከተው ሐሳብ አለ። አገልጋይ ማን ነው የሚለው ክፍል ውስጥ እንዴት እናገልግል የሚለው ላይ ዛሬ የምናነሳው ቶሎ ቶሎ እንግዲህ በመጽሐፍ በርቱልኝ፣ በጾምና ጸሎት ራሳችን በመግደል እናገልግል የሚል ነው። ጻፉት። ዛሬ ማለዳ የምናነሳው በጾምና ጸሎት ራሳችንን በመግደል እናገልግል የሚል ሐሳብ ነው። በጣም ሰፊ የሆነ ሐሳብ ነው። ስለ ጸሎት ማነሳላችሁ ትምህርት ብቻ አይደለም፣ እኔ ህይወቴም ከጸሎት ጋር የተሳሰረ ስለሆነ እየተማራችሁ የእግዚአብሔር መንፈስ ላያችሁ ላይ ይመጣባችኋል፣ አትጠራጠሩ። እንደ ኬሚስትሪ እንደ ባዮሎጂ አይደለም ማስተምራችሁ። ፐርሰናሊ እኔ የጸሎት ህይወት ያለኝ ሰው ነኝ፣ ጸሎት ወዳለሁ። ከትምህርቱ በኋላ ግን ዛሬ ለእያንዳንዳችሁ የጸሎት መንፈስ እንዲገባባችሁ እጅ መጫን እፈልጋለሁ። ፐርሰናሊ ልጄ ያውቀዋል የኔ የጸሎት ህይወት። ያው መታቁኝ ታውቃላችሁ። አንድ ዓመት አገልግል ከምትሉኝ አንድ ዓመት ጾም ጸሎት ግባ ብትሉኝ ደስታዬን አልችለውም እኔ። ስለዚህ ብዙ መጸለይ፣ ብዙ ማንበብ፣ ጥቂት በማገልገል አምናለሁ እኔ። አሜን። ጨብጡትና ነገሩት። በጾምና በጸሎት በሉት እስኪ ስጋም በመግደል ማገልገል አለብህ በሉት። ስለዚህ ዛሬ ክፍል 3 ላይ የምናነሳው በጾም በጸሎት ስጋን መግደል የሚል ነው። ለሶስት ሰው ነገሩት። በጾም በጸሎት ስጋን ግደለው በሉት እስኪ ስጋ ሲሞት በሉት ክርስቶስ ያው ሆኖ ይገለጣል በሉት። ውስጥ የተቀመጠው ቅባት፣ ውስጥ የተቀመጠው ጸጋ፣ ውስጥ የተቀመጠው ኃይል መገለጥ የሚችለው በሉት አንተ ስትሞት ነው በሉት። እሺ ጻፉ፣ ሀ በሉና፣ እውነተኛ ጸሎት በክርስቶስ ኢየሱስ በኩል ብቻ የሚቀርብ ነው። እውነተኛ ጸሎት በክርስቶስ ኢየሱስ በኩል ብቻ የሚቀርብ ነው። ዕብራውያን 10:19-22 ዕብራውያን 10:19-22 ዮሐንስ ወንጌል 14:6 ዮሐንስ ወንጌል 14:6 አንደኛ ዮሐንስ 5:14 እዛው ቀጠል አድርጉና ጸሎት በክርስቶስ በኩል ብቻ ነው ወደ እግዚአብሔር መቅረብ የሚችለው።
ጸሎት በክርስቶስ በኩል ብቻ ነው ወደ እግዚአብሔር መቅረብ የሚችለው። ስለዚህ ክርስቶስን የማያምን ወይንም የማይቀበሉ ሰዎች ጸሎታቸው ወደ እግዚአብሔር ሳይደርስ በመንገድ ይቀራል። እውነተኛ ጸሎት በክርስቶስ በኩል ብቻ ነው መቅረብ የሚችለው። ጸሎት በክርስቶስ በኩል ብቻ ነው ወደ እግዚአብሔር መቅረብ የሚችለው። ስለዚህ ክርስቶስን የማያምኑ ወይንም የማይቀበሉ ሰዎች ጸሎታቸው ወደ እግዚአብሔር ሳይደርስ በመንገድ ነው የሚቀረው። አየርን ንፋስን እንደ መጎሰም ነው የሚሆነው። ስለዚህ የእውነተኛ ጸሎት ቁልፉ ክርስቶስ ነው። እግዚአብሔር ማንኛውንም አይነት ጸሎት መስማት የሚችለው በክርስቶስ በኩል ሲመጣ ብቻ ነው። በክርስቶስ ያልመጣን ጸሎት እግዚአብሔር አይቀበለው፣ እግዚአብሔርም ደግሞ ለዛ ጸሎት መልስ አይሰጠው። ቀና በሉና አጠገባችሁ ላለው ወንድማችሁ እህታችሁ ንገሩት፣ እውነተኛ ጸሎት በሉት እስቲ በክርስቶስ ኢየሱስ በኩል ብቻ የሚቀርብ ነው በሉት። ጸሎት በሉት በክርስቶስ በኩል ብቻ ወደ እግዚአብሔር መቅረብ የሚችለው። አሜን አሜን። ይኸውላችሁ እውነተኛው የጸሎት ቁልፍ አንድ ጸሎት በእግዚአብሔር አብ ዘንድ ተቀባይነትና መልስ ማግኘት የሚችለው በክርስቶስ በኩል ሲመጣ ነው። ስለዚህ በዚሁ አጋጣሚ በዓለም ዙሪያ ያላችሁ፣ በዓለማችን ላይ ከ600,000 በላይ ሃይማኖቶች አሉ ተብሎ ይገመታሉ። በተለይ 300,000 ምናምን የሚባለው ሃይማኖት ወደ ህንድ አገር ነው ተብሎ የሚገመተው። የትኛውም ጸሎት በክርስቶስ ካልሆነ በስተቀር ወደ እግዚአብሔር ጆሮ አይገባም። ክርስቶስ ኢየሱስን ያላመኑ በክርስቶስ ኢየሱስ አምነው ዳግም ያልተወለዱ ሰዎች ጸሎታቸው ከጣራ አያልፍም። ጸሎታቸውን እነሱና አጠገባቸው ያለው ሰው ነው እንጂ የሚሰማው እግዚአብሔር አይሰማው። እግዚአብሔር ካልሰማ ደግሞ መልስ አይመጣም። ስለዚህ የእውነተኛ ጸሎት ድልድዩ ወደ አብ እንዲገባ የሚያደርገው ማን ነው አልኳችሁ? ክርስቶስ። እሺ ጥቅስ አውጡልኝ ቶሎ ቶሎ። ዕብራውያን 10:19-22 እንግዲህ ወንድሞች ሆይ እሺ በመረቀልን እሺ በአዲስና በሕያው መንገድ እሺ ወደ ቅድስት እሺ በኢየሱስ ደም በመጋረጃው እሺ ማለት በስጋው በኩል አዎ እንድንገባ ድፍረት ስላለ። በምኑ በኩል? በስጋው ማለትም በክርስቶስ በኩል። እሺ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለ ከክፉ ህልና ለመንጻት አዎ ልባችንን ተረጭተን እሺ ሰውነታችንን በጥሩ ውሃ ታጥበን እሺ በተረዳንበት እምነት አዎ በቅን ልብ እንቅረብ። ይኸውላችሁ ይሄ ክፍል የሚናገረው በአጭር ቃል በክርስቶስ በኩል በአብ ፊት መቅረብ እንደምንችል ነው የሚናገረው። እሺ ዮሐንስ ወንጌል 14:6 ደግሞ ምን ይላል? አንተ ደግሞ አንደኛ ዮሐንስ 5:14 አዘጋጅልኝ። እሺ ኢየሱስም አዎ እኔ መንገድና እውነት ህይወትም ነኝ። መንገድ እውነት ህይወትም ነኝ ህይወትም ነኝ። እሺ ከዛስ ምን ይላል? በእኔ ታውቃላችሁ አይደል? እሺ ምን ይላል? ጮክ በለውና በሉስ። ኢየሱስም ይሄን ተክሳ እንደ ላይ በሉት እንጂ እኔ መንገድ እውነት ህይወት ነኝ። ከዛስ? በእኔ በቀር ወደ አብ መግባት አይቻልም። አይታችኋል? ጸሎት በክርስቶስ ካልሆነ በቀር ወደ አብ ሊገባ አይችልም። በ44ቱ ብትለይ 44 መንገድ የለም። ሰማይ አንድ መንገድ ነው ያለው። ያ መንገድ ክርስቶስ ይባላል። እግዚአብሔር ጋር በገብርኤል ስም ብትጸልይ እግዚአብሔር አይሰማም። ማርያም እናት ናት ብለህ በማርያም ስም ብትጸልይ አይሰማም። በሩፋኤል ስም ብትጸልይ አይሰማም። በሚካኤል ስም ብትጸልይ አይሰማም። በመሐመድ ስም ብትጸልይ አይሰማም። እግዚአብሔር የሚሰማው በክርስቶስ በኩል ብቻ ነው። አራት ነጥብ። እሺ አንደኛ ዮሐንስ 5:14 ላይ ምን ይላል? በእርሱ ዘንድ ያለንን ድፍረት ይህ ነው። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውን ሁሉ የሚሰማን እናውቅ፣ ከእርሱ እያለመነውን ልናምን እንደተቀበልን እናውቃለን።
መለመን የምንችለው በአንድ በኩል ብቻ ነው። ከ13 ጀምራ አንብበው ቆይ እሱን ክፍል በደንብ እንዲገባቸው። የዘላለም ህይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ለምታምኑ ይህን ጽፍላችኋለሁ በእርሱ ዘንድ ያለንን ድፍረት ይህ ነው። በማን ልጅ ለምታምኑ ይላል? በእግዚአብሔር ልጅ። ስለዚህ እውነተኛ ጸሎት በማበኩል ነው የሚቀርበው? በኢየሱስ በኩል። በየትኛውም ጸሎታችሁ ላይ ኢየሱስ የሚለውን ስም አስገቡት። ኢየሱስ የሚለው ስም በጸሎታችሁ ስካልገባ ተቀባይነት የለውም በእግዚአብሔር አብ ዘንድ። ለበሉና ያዙ። ለጸሎት በአምልኮ ሆነን ከእግዚአብሔር ጋር የምንነጋገረው ንግግር ነው። ልድገመው። ጸሎት በአምልኮ ሆነን ከእግዚአብሔር ጋር የምንነጋገረው ንግግር ነው። ጌታ ራሱ ከአባቱ ጋር በጸሎት ያልተቋረጠ ግንኙነት ነበረው። ጸሎት በአምልኮ ሆነን ከእግዚአብሔር ጋር የምንነጋገረው ንግግር ነው። ጌታ ራሱ ከአባቱ ጋር በጸሎት ያልተቋረጠ ግንኙነት ነበረው። በሉ አንድ አገልጋይ የጸሎት ህይወት ከሌለው ያ አገልጋይ መሆን አይችልም። አገልጋይ በጸሎት ከእግዚአብሔር ጋር ኳሊቲ ታይም ያስፈልገዋል። ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ቀኑ ሙሉ ያገለግላል፣ ሌሊቱ ሙሉ ከአባቱ ጋር በጸሎት ህብረት ያደርጋል። መለኮትነት ያለው ኢየሱስ ከአባቱ ጋር የማያቋርጥ ህብረት ካለው እኛ ደግሞ ሰብአዊ ማንነት ያለን እንዴት አያስፈልገንም? ስለዚህ አገልጋይ አገልጋይ የሚያሰኘው መሠዊያ ሲኖረው ነው። ዛሬ ማለዳ የብዙዎቻችሁ የጸሎት መሠዊያችሁ ላይ እሳት ይወርድበታል። ጨዋችሁ በኃይል አሜን በሉ። እሴ እኔ የሚጸልይና የማይጸልይ ሰው ፊቱን አይቼ አውቃለሁ። የሚጸልይ ሰው ሲሆን የእግዚአብሔር ፕሬዘንስ ይሸተኛል። የሚጸልይ ሰው አጠገቤ ሲመጣ ፕሬዘንስ ይሸተኛል። ካልሆነ ድርቀት ነው። ቆርቆሮ እንደሚጮህ ነው ጩኸታችሁም የሆነው አገልግሎታችሁም የሆነው። ከእግዚአብሔር ጋር ኳሊቲ ታይም ያስፈልጋችኋል። በር ዝጉ፣ ልባችሁንም ዝጉ፣ ሞባይላችሁንም ዝጉ። ከእግዚአብሔር ጋር ጸልዩ፣ ህብረት አድርጉ፣ ተነጋገሩ። አባታችሁ ከእናንተ ጋር ማውራት ይፈልጋል። ጨብጡትና እንደዚህ በሉት፣ በእውነት አንተ አገልጋይ ከሆንክ በሉት እስቲ ከአምላክህና ከአባትህ ጋር በሉት እስቲ የማያቋርጥ የጸሎት ህብረት ሊኖር ያስፈልጋል በሉት። የተስማማኝ ብቻ ጮሆ አሜን ይበልስ። አብዛኛው ሰዎች ከሚጸልዩ ይልቅ በተለያየ አይነት ጉዳይ ጊዜያቸውን ማጥፋት ይወዳሉ። አንደኛው የጸሎት እንቅፋት የጓደኛ ብዛት ነው። ጌታ እንደዚህ ያለ፣ ማርያም መልካም እድል መርጣለች። ከሷ ምን አይሆን አይወሰድ። አትባክኑ፣ ራሳችሁን በማይሆን ነገር ቢዚ አታድርጉ። ኳሊቲ ታይም ይኑራችሁ። የጸሎት መሠዊያ ስሩ። የጸሎት ክፍል ይኑራችሁ። የጸሎት ተራራ ይኑራችሁ። ሂድ ወደ ጫካ፣ ሂድ ወደ ጉድጓድ ውስጥ ግባና ጩ፣ ጸልይ። መንደር ለመንደር አትሽከርከር። በየማኪያቶ ቤት ሄደ ወንበር አታሙቅ። ጸልይ፣ ጹም፣ ስጋን ግደለው። አብዛኛዎቻችሁ 5 ሰዓት ፊልም ቁጭ ብላችሁ ታያላችሁ። 1 ሰዓት ግን ተንበርከካችሁ መጸለይ ጉልበታችሁ አይችልም። እግዚአብሔር ዛሬ ለብዙዎች የጸሎት ምርኮ በመቶ እጥፍ ይሰጣቸዋል። የሚያምን ጮሆ አሜን ሲል ይሁንለት። አንድ ነገር ልንገራችሁ፣ በአገልግሎት ተጽዕኖ መፍጠር የምችሉት ጠንካራ የጸሎት ሰው ስትሆኑ። ጉልበት እስኪላጥ መጸለይ አለብ። ቆይ አንድ ሰው 10 ሰዓት ቁጭ ብሎ ፊልም እያየ ካልደከመው 5 ደቂቃ ሲንበረከክ ለምን ይደክመዋል? ጸሎት ላይ ነገር አለ።
አብዛኞቻችሁ ጾም ጸሎት ተብሎ ድብ እናርጋችሁ በልታችሁ ነው የመጣችሁት። ስጋ እንትን ይፈልጋል፣ እንክብካቤ እንድታሞላቀቀው ይፈልጋል። ስጋችሁን ግደሉት። አሜን አሜን። አንዳንድ ጊዜ 3 ቀን ቆለፍ አርጉ 7 አሁን ለምሳሌ እኔ 3 ቀን አለመብላት አለመጥ ኖርማል ነው ለኔ። ምጾም ጸሎት አለለው ከልምምዴ በዛት የተነሳ ማለት 3 ቀን በላው አልበ ምንም አይመስለኝ። 7 ቀን ሳልበላ ሳልጠጣ ካንፈራይ ብቻ ነው የሚደርቀው፣ ምንም የሚሰማኝ ስሜት የለም ከልምምዴ በዛት የተነሳ። አለማምዱት። እኔ 40 ቀን 21 ቀን ምትሆን ቁጥር ስፍር የለው የጾምኩባቸው ቀናቶች። ልምምድ ነው እንዳለማመድከው እኮ ነው። አንዳንድ ጊዜ በአንድ ጊዜ በቃ እግዚአብሔር ሰው 7 ቀን ብሏል ብለ 7 ቀን ገብተሽ ድብን ነው የምትይው የኔ እናት። በልምምድ አሜን። እስከ 6 24 ሰዓት 2 ቀን 3 ቀን እያሳድጉት። አንዳንድ ሰው ጸጋ የሚባለው ነገር እፍስ ተደርጎ አይታፈስም። ቆሎ አይደለም፣ የለቅሶ ቤት ቆሎ አይደለም። ማገልገል ያለብን በጾም በጸሎት ስጋን በመግደል። ብዙ ሰዎች ከእግዚአብሔር መቀበል ያቃታቸው ወደ እግዚአብሔር በጾም በጸሎት መቅረብ ስላቃታቸው ነው እንጂ እግዚአብሔር ስስታም አምላክ ስለሆነ አይደለም። ስንቶቻችሁ የጸሎት ህይወት ትፈልጋላችሁ? በእውነት ትፈልጋላችሁ? ከዛሬ ቀን ጀምሮ ኳሊቲ ታይም ለእግዚአብሔር ትሰጣላችሁ? አብዛኛው አገልጋይ በልምድ ነው የሚያገለግለው። አገልግሎት ደግሞ በልምድ አይደለም፣ በህብረት ነው። ከእግዚአብሔር ጋር ተነካክታችሁ ነው መቆም ያለባችሁ። ተነካኩ ከአባታችሁ ጋር። ስለዚህ ጨብጡትና እንደዚህ በሉት፣ አጠገባችሁ ያለውን ሰው ጸሎት በሉት። በአምልኮ ሆነን ከእግዚአብሔር ጋር የምንነጋገረው ንግግር ነው በሉት። ጌታ ራሱ ከአባቱ ጋር በጸሎት ያልተቋረጠ ግንኙነት ነበረው በሉት። ሉቃስ 3:21 እዛ ላይ ስትመለከቱ ጌታ ኢየሱስ ክርስቶስ አገልግሎቱን በጸሎት ነው የጀመረው። ሉቃስ 3:21 በዚህ ስፍራ ላይ ጌታ ሲጀምር እኮ ሲጀምር አገልግሎቱ የጀመረው በጾም በጸሎት ነው። ጥቅስ ልስጣችሁ ቶሎ ቶሎ። ማቴዎስ 26 ጥቅሱን እናንተ በቤታችሁ በጸሎታችሁ ጊዜ አንብቡት። ማቴዎስ 26 ከ36 እስከ 44 ማርቆስ 1 35 ሉቃስ 5 16 ሉቃስ 9 ከ18 እስከ 22 ሉቃስ 6 ከ12 እስከ 13 ከተለያዩ አገልግሎቶች በፊት ጌታ ኢየሱስ ይጸልይ እንደነበረ በዚህ ስፍራ ላይ መመልከት ትችላላችሁ። ክብር ለኢየሱስ ይሁን። በተለይ ጌታ ኢየሱስ አገልግሎት ከጀመረ በኋላ ቀኑ ሙሉ ስለሚያገለግል ማታ ማታ ኢየሱስ አያርፍም ነበረ፣ ሌሊቱን ይጸልይ። በጣም የሚገርማች አንድ ሚስጥር ልንገራችሁ። ጌታ ኢየሱስ በምድር ላይ በኖረ ጊዜ 33 ዓመት ተኩል ነው አደለ የኖረው እድሜው። ኢየሱስ ለ3 ዓመት ተኩል አገልግሎት ዝግጅት ያደረገው 30 ዓመት ነው። የኢየሱስ 3 ዓመት ተኩል አገልግሎቱ የ30 ዓመት ዝግጅት ነው፣ የ30 ዓመት ጭማቂ ነው። አብዛኛዎቻችን ዝግጅት የለንም፣ ማገልገል ግን እንፈልጋለን። ስለዚህ ምንድነው መጥቶ መድረክ ላይ በቆማችሁ ቁጥር መንጋችሁን ህዝባችሁን 3ኛ ማይንበል 7ኛ ማይንበል ልብ አድርቃችሁ ነው የምትወርዱት። ልቡን ውልቅ አድርጋችሁት። ቅባት ከዝግጅት በኋላ ሲመጣ መልካም ነው። አንዳንዶቻችሁ ላይ ደግሞ ሳትዘጋጁ ይመጣል። ቅባቱ ደግሞ ከመጣ በኋላ ዝግጅት ጀምሩ። ንገሩት፣ ቅባት በሉት እስቲ በሁለት አይነት መንገድ ይመጣል በሉት። አንደኛ በሉት ከዝግጅት በኋላ፣ ሁለተኛው በሉት ሳትዘጋጅ በሉት። ልዩነቱ በሉት በሁለቱም መዘጋጀት ነው በሉት። አንድ ሰው አሜን ይበል እስቲ። አሜን።
አንዳንድ ሰውን ጌታ አሰልጥኖ ድንገት ይቀባዋል። አንዳንዱ ደግሞ ምንም ሳይሰለጥን ይቀባውና ቀብቶ ያሰለጥነዋል። አጁታ ካኖሲያ ቬላ ነገሮት እስቲ አንዳንዱን በሉት እስቲ አሰልጥኖ ይቀባዋል በሉት። አንዳንዱ በሉት ቀብቶ ያሰለጥነዋል በሉት። ለምሳሌ ዳዊት ተቀባ። እንደ ተቀባ ሜዳል ወጣ ምድረ በዳ ገባ። አንዳንዶቻችሁ እዚ ዘይት ፈሶብህ በቃ ከተማዋና እናዋጥኩት ትገባለህ ምድረ በዳ ማሽን ውስጥ ትገባለህ። ምንድነው ጌታ ሆይ ረሳኝ? አረሳን እየሰለጠንከ ነው። አባብላታለሁ ወደ ምድረ በዳ እወስዳታለሁ። ለልቧ ከልቤ እናከራለሁ። ወደ ምድረ በዳ ስትገባ ለጆሮ አይደለም ለልቤ ይናገራል። እዚህማ በጆሮ እየሰማ ነው። ምድረ በዳ ላይ ግን አንተና እሱ ብቻ። ሰው የለም። ከላይ ግን የናዝሬቱ ኢየሱስ አለ። ንገሩት፣ በምድረ በዳ ውስጥ ስትገባ በሉት ለጆሮ ሳይሆን ለልብ ነው የሚናገረው በሉት። ስለዚህ አንድ በረከት ባርካችኋለሁ። የዝግጅት ህይወት ይብሳላችሁ። አሁን አንዳንዶቻችሁ ጌታ በቃል በጸሎት በምን እያስታጠቃችሁ እኮ ነው። አሁን አንዳንዶች ሰፈር አያውቃችሁ፣ ቤት አያውቃችሁ፣ ቸርች እንኳን አያውቃችሁ፣ ግን ድንገት ድማሚት እንደሚፈነዳ ውስጣችሁ ያለው ነገር ይፈነዳል። አሜን። ቁጭ በሉ። ስለዚህ ዝግጅት ንገሩት በደንብ። ተዘጋጅቶ የሚቀባ አለ በሉት እስኪ። ተቀብቶ ደግሞ የሚዘጋጅ አለ በሉት። አንዳንዱ ጠዋት ነው የተጠራው፣ አንዳንዱ 11 ሰዓት ነው የሚጠራው። ጠዋት የተጠራውና 11 ሰዓት የተጠራው ልዩነቱ ምን መሰላችሁ? 11 ሰዓት የተጠራው ባለው ኃይል ነው የሚሰራው። አሁን አንዳንዱ ምን እኛ ስንት ዓመት ጌታ ቤት አገልግለን ስንት ዓመት በክርስትና ኖረን ትላንትና የመጡ ጩጭዬ ልጆች ምድሪቷን እኮ አተረማመሱ። አዎ ቀበሌ አይደለም በልምድ መቀጠር የሚቻለው በእግዚአብሔር ቤት። አሜን አሜን። አሁን ትንሽ የአስር ዓመት ልጅ ቀብቶ ካስነሳው እኛን የሚያስተምረን አቅጣጫ የሚያሳይ ቁጭ ብለን እንማራለን። እኔ እኮ እኔ ለወንጌል ታስሬ ተደብድቤ ጌታ ይባረክ መጽሐፉ የሚለው ኢየሱስ ክርስቶስ ትላንትና ብሎ አይቆምም። ትላንት ዛሬ እስከ ለዘላለም ያው በትላንት መንፈስ። አሁን አንዳንዱ የሚገርም እኮ ሊመጣ ሲፈል እኛ ድሮ ጌታ ይባረካቸው። ለነገሩ እኔ አጠገብ እንደዛ አይሉ እኛ ሲሉ እኔም ታዘር ያለው እላቸዋለሁ፣ እኔም ተደብድብ ያለው ለእል መቃፋቸውን ቀጥ ነው የሚያደርጉት። አውቆ ሞራላችሁን ሊመቱ ሲሉ እኛ በደርግ ዘመን እኔም በኢህአዴግ ዘመን እላቸዋለሁ። ጸሎት በሉት እስቲ። በአምልኮ ሆነ ከእግዚአብሔር ጋር የምትነጋገረው ንግግር ነው በሉት እስቲ። ይብዛላችሁ። አንድ ጥቅስ ብቻ እናንብብና ወደሚቀጥለው ሀሳብ ልሂድ። ያው ጥቅሶቹን በሙሉ እናንተ ሉቃስ 6:13 ላይ ምን ይላል? በጣም የሚደንቅ ነው። ምን ይላል? እንደዚህ ይላል 13 ለሊ በነ ይወለ በነጋም ጊዜ ከ12 ጀምረስ በነዚህም ወራት ይጸልይ ዘንድ ወደ ተራራ ወጣ። ይወላችሁ ኢየሱስ ለመጸለይ ወዴት ወጣ ይላል? በተለይ ክፍለ ሀገር ያላችሁ ሰዎች ታድላችኋል። ተራራ አላችሁ። ከሾኔ የመጣችሁ ሰዎች አላችሁ። ሾኔ የሆነ የጣዖት አምልኮ ተራራ ነበረ። ያ ድሮ የሚመለክ የምን የጣዖት አምልኮ ተራራ? ያን ተራራ አሁን የጸሎት ተራራ አድርጌዋለሁ። እኔ የሚገርም ነው። እዛ ተራራ እኔ እየወጣሁ በምጸልይበት ዘመን
ሰው ምን ይላል? እዛ በዘንዶ መንፈስ ተሞልቶ ነው የመጣው። ማንም ሰው አይወጣም ነበር። ሰው አይደፍር ቀንና ሌሊት ቅጠል እየበላው ፍሬ እየበላው እዛ ውል እዛ አደር ነበር። ሌሊት ሌሊት ውርጩ ቀንቀን ጻዩ ያማር። አሁን ግን ያ ተራራ የጸሎት ተራራ ሆኗል። ልክ ነው አይደል? ሾኔዎች እስቲ ቆሙ። ሾኔዎች ልክ ነው አይደል? እዛ ጋር በር ከፈትኩት እኔ አሁን ይሄ ሰውዬ ያኔ ድሩዬ ነበር እኔ ተራራ በመጮህበት ዘመን ንክ ነው አይደል? ያኔ አገር ነበር የሚያሸብረው። አሁን ይሄው አገልጋይ አቤት እግዚአብሔር። እስቲ ለጌታ ክብራቸው። ለዛውም ከልጄ ስር የሚያገለግል አገልጋይ ሆኖ ሚገርም ነው። እስቲ ለእግዚአብሔር ክብር አጨብጭቡለት። እስቲ ቁጭ በሉ። ስለዚህ አሁን ስሰማ ያ ተራራ አሉ ቀንና ሌሊት ሰው ይጸልይ ልክ ነው እ ምንድነው የሚለው ተራራው ላይ አንተ ራሱ ከጀመርክ አስተባባሪ ነኝ እ አስተባባሪ ነኝ እዛው ተራራው ላይ አዎ ያው ከዚህ በፊት ተራራውን ታቀላችሁ የጣዖት አምልኮ ምናምን አንድ ሰው ዝር አይለበትም አዎ አሁን ይወላችሁ ቀየርኩት አትሞስፌሩን እዛ እሺ አሁን ተራራው ላይ በየቀኑ ይጸለያል ኦሮም ቋሚ ነው ሮብ አዎ ቅዳሜ ቋሚ ነው የሚገርማችሁ እዛ የነበረው ቸርቾች ማስተዋቂያ ተናግረውብኝ ነበር እኔ እሱ በዘንዶ መንፈስ ተሞልቶ ነው የሰዎችን የተሰወረ ሚስጥር የሚያየው እኔ ትንቢት መናገር እኔ ዛሬ አይደለም የጀመርኩት እኔ ስም መጥራት ያኔ ነው የዛሬ 10 ምናምን አመት እና ሰው ለሰዎች እጄን ስጭን ሰው ይወድቃል ሰው የሚወድቀው እጁ ላይ የተቀበረ ነገር አለ አሉ አሁን አለ አሉ ያሉት በሙሉ ተራራ ላይ ይጸልያሉ ተባረክ ስለዚህ ክፍለ ሀገር ያላችሁ ተራራዎቻችሁ ሂዱ አሜን እስቲ አሜን በሏ ካፌ ሄዳልልህ ምን ብራዘር ካፌ ምን ተሰራለ አምስት አመት ቆይቻለሁ አዳማ አንድ ሰው ዲዲያን ሆቴል ካፌ አይቼ አቃለሁ ካልክ ሸልማለሁ እኔ ብር ጀግናን አንተ ካየ አንድ ሰው ፊቴን አያቀም ከተማ ውስጥ እዛው የኖር መኖሬን እንኳን አያቁ ሁልጊዜ ነብይ እኔ ቤት በመጣ ቁጥር ሁሉ ምን ሳረግ ነው መታገኘኝ ማይክ ዝጠው ሁልጊዜ በመጣ ቁጥር ኢየሱስ ቤታ ነው ስልኩ ባይሰራ እንኳን የሚገኘው በጸሎት ክፍል ነው ወይ ቸርች ወይ በጸሎት የማይጸልይ ጓደኛ ራሱ የለውም እሱ ጓደኛም ህይወቱን ጌታ ብቻ አሁን ያስተማርኳችሁ ፊክሽን አይደለም አስተምራ ህይወት ስለሆነ ውስጣችሁ ይገባል አሜን አትጠራጠሩ አሁን ሰው ጉንፋን ያዘው ሰው ጉንፋን ያስተላልፋል አይደል ዛሬ እጄን ስጭንባችሁ የጸሎት መንፈስ ውስጣችሁ ይገባል በጣም እዚህ ከተማ ውስጥ በጣም ትልልቅ የተከበሩ የእግዚአብሔር ሰዎች ለ50 ቀን ጾም ጸሎት ገባውና አስቆሙኝ 50ኛው ቀን ላይ አስቆሙኝ እዚህ ጋር ተቀደደ ከጩኸቴ ብዛት የተነሳ ኦፕራሶን ተደረገልኝና ኡኡ ብሎ ብረስ ከፍተው አስቆሙኝ ታቃለህ አንተ አዎ አቃለሁ አዎ አላቆምም ብዬ 50ኛው ቀን ላይ አስቆሙኝ ከጩኸት ብዛት የተነሳ እዚያው ሰውነቴ ማለት ተቀደዋል እና ትልልቅ የተከበሩ የእግዚአብሔር ሰዎች ለሶስት ወር እንዳላገለግል እንዳልጸልይ አስቆሙኝ ከዛ በኋላ ነው ትንሽ ውፍረቴ ጀመርኩት አንዱ ይሄ ውፍረቴ ከቤት ባለመውጣት ምክንያት የተፈጠረብኝ ችግር ነው ጸሎት ንገሩትና ጸሎት በሉት እስቲ ጸሎት አገልጋዮች በመድረክ ላይ ተጽኖ መፍጠር የምንችለው በጾም በጸሎት በሁከት አይደለም የጸሎትን መንፈስ እግዚአብሔር ያብዛልን እኔ አሁንም ሁልጊዜ ለጌታ ምለው ጌታ ሆይ የጸሎት አቅም የለኝም ኃይል ስጠኝ ነው ምለው አሁንም እኮ ነው መናገራቸው አሁንም ብዙ መጾም አሁንም ብዙ መጸለይ ፈልጋለሁ ብዙ መዞር አይደለም ብዙ ማገልገል አይደለም ብዙ መጸለይ ከሆነ ጥቂት ስታገለግሉ ብዙ ተጽኖ መፍጠር ትችላላችሁ አሜን ታቾ ጥሩ አይደለም እሺ ጻፉ ሐመር ውሃ በሉ
ጸሎት የቤተ ክርስቲያን አስተንፋስ ነው። ያው ዛክፍል ላይ ሉቃስ ላይ የሚለው ጌታ ኢየሱስ ለሊቱ ሙሉ በተራራ ላይ ሲጸልይ አደረ። ወርዶም ደቀ መዛሙርቱን ወደ እርሱ ጠራና ሐዋርያት ብሎ ሰየማቸው ይላል። ከዚህ የስልጣና የጾም ጸሎት የኢምፓርቴሽን ፕሮግራም በኋላ የብዙዎቻችሁ ጸጋ እግዚአብሔር በሙላት ይገልጣዋል።